ባለፈው ሚያዝያ አካባቢ 2013 ይመስለኛል በጭልጋ ጭፍጨፋው ከመጀመሩ በፊት መከላከያው ያን ያክል በቅማንት ህዝብ ላይ የለየለት ጦርነት ከፍቶ ያቀመና ከዛ በኋላ ግን ባንዴ ተቀይሮ ህዝብ ላይ ነው ተኩስ የከፈተው። እና ይሄ ነገር የሚያሳየው ምንድን ነው? አሁን ያለው ሀገራዊ ሁኔታ ይሄ ፖለቲካዊ ቀውሱ፣ ኢኮኖሚያዊ ቀውሱ፣ ወታደራዊ ቀውሱ፣ ይሄ ማህበራዊ ቀውሱ ተደምሮ ለቅማንት ህዝብ ያለው አንድምታ ምንድን ነው? እስኪ አቶ አወቀይን ተብራራለን። በጣም ጥሩ። አይ ይሄ እንግዲህ ይሄ አንድምታ ምንድን ነው? ያው አገር መፍረሱ ነው። አገር ፈርሷል ቆይቷል። ግን ቅማንት ህዝብ ላይ ያለው ሪፍሌክሽን ምንድን ነው? ነው እንግዲህ እንደ አገር እንደ ኢትዮጵያዊ መላው ኢትዮጵያ ላይ የደረሰው ችግርና ዳፋ ለቅማንት ህዝብ ያው አብሮ ችግሩ ተካፋይ ነው። የዚህ ስቃይ ተካፋይ ነው። የዚህ መከራ ተካፋይ ነው። በኢኮኖሚው እንደዚህ በዲፕሎማሲው በእርዳው በማንኛውም ሌላ የመድኃኒት አቅርቦት ሁሉ የለም ራሱ እና በዚህ አብሮ ተጎጂ ነው የቅማንት ህዝብ። የትም ሌላ የተለየ ደሴት የለውም። ኢትዮጵያ ውስጥ ኢትዮጵያ ሀገሩ ናት። ኢትዮጵያዊ ዜጋ ነው። እነዚህ አረመኔዎች በሚፈጥሩት ጣጣ ስልጣን ላይ ለመቆየት የመጀመሪያው አንዱ ተጎጂ ነው እንደ ህዝብ እንደ ኢትዮጵያዊ። እንደ ቅማንት ብሔረሰብ ደግሞ ስንመለከተው ዳብል የሆነ ጭቆና ነው ያለው። እንደ ኢትዮጵያዊ አብሮ ይደርሰዋል። ይሄ አመልጥም ያው ተጠቂ ነው። እንደ ቅማንት ደግሞ የምናየው እናጠፋሃለን ብሎ የተነሱ የአፓርታይድ አገዛዝ እንትን ይዘው የተነሱ በጣም አስቸጋሪ መሪዎች ነው ያሉት በዚያ ውስጥ ሊያጠፉት ህገ ወጥ ታጣቂ ለቅማንት ብቻ ያዘጋጁት ፋኖ ነው የሚባል አረመኔ ቦኮ ሀራም ግሩፕ አዘጋጅተው በጣም ህገ ወጥ የሆነ በየአይነቱ ሚስቱን፣ ወንድሙን፣ እህቱን የገደለ ወንጀለኛ ነብሰ ገዳይን በሙሉ አስታጥቀው አዘጋጅተው ለቅማንት የሚያደርጉትን ግፍ። እንደገና ደግሞ አብን የሚባል ቴሮሪስት ድርጅት ደግሞ የአማራ ወጣቶች ማህበር፣ የአማራ ሴቶች ማህበር ምናምን ማህበር የሚለውን ያቋቋመ እሱ በነገራችን ላይ እና ይህን አስታጥፎ መሸት ይሄ ሩዋንዳ ውስጥ የተካሄደው ገጀራ ሁሉ ገዝተው የሚያከፋፍሉ አብኖች ናቸው። እና የዚህ ሁሉ ይህ ሁሉ የተደረገው የቅማንት ህዝብ ለመጨረስ ነው። የቅማንት ህዝብ በጣም ጠንካራ ህዝብ ነው። እግዚአብሔር ከጎኑ ነው። ምናልባትም የቅማንትን ዘር ሊያተርፍ ይሆናል ይህን መከራ ለኢትዮጵያ የጫናት። እስካሁን ሰላም አግኝተው ቢሆን የቅማንት ህዝብ አይኖርም ምናልባት ምክንያቱም ያላቸውን ኃይል ሁሉ እዛ ላይ እየተጠቀሙ ነበር። እየተከላከለ እስካሁን ኖሮ ተዘረፈ፣ ተሰደደ፣ ተጨፈጨፈ፣ በሳት ተቃጠለ። አሁን ጭራሽ እንዲያውም ባንክም ውሃም መብራትም መንገድም ሁሉም ተከልክሎ ተዘግቶ ይህን እኮ በሙሉ አሁን ትግራይ ላይ ያደረጉት ቅማንት ላይ ነው ያደረጉት። ይህን ቅማንት ላይ በ2015 ጀምሮ ግፍ መስራት ሲጀምሩ አስቀድሞ እነዚህ ወንጀለኞች ለፍርድ ቀርበው ልክ አለመሆኑ ለኢትዮጵያ ህዝብ እንደ ትምህርት ተሰጡ። ወንጀለኞች እስር ቤት ገብተው ተቀጥተው ቢሆን ኑሮ ሌላው ላይ የጅምላ ግድያ፣ በሬሳ ላይ መጫወት፣ ለሬሳ ክብር ማት፣ እንዲህ አይነት ግፍ በዓለም ታይቶ የማይታወቅ በሌላው ላይ አይፈጸም ነበር። እንዲህ አይነት ሴት ደፈራ አይካሄድም። ቅማንት ላይ ፕራክቲስ ያደረጉ ቆዩ። ትግራይ ላይ ደገሙት፣ ቤሻንጉል ላይ ያደረጉት፣ ኦሮሞ ኮሚሴ ላይ ይህ አሁን የትንቦታ ማድረግ ጀመሩ እና እኛ በሁለት አቅጣጫ ተጎጂ፣ እኛ ህዝብ በሁለቱም አቅጣጫ ተጎጂ ነው። እስኪ ወደ አቶ ሸቴ ልሂድና ይህን ጥያቄ እና ሌላም ሰሞኑን የሆነ አንድ አጠር ያለ ጥናት ያየው መስሎኛል አንተ የሰራኸው እና በቅማንት ህዝብ ስም ገንዘብ እየተሰበሰበ ለሌላ ዓላማ የሚውልበት አጋጣሚ እየተፈጠረ እንደሆነ ያነሳው ጉዳይም አለ። ይህን ነገር እና አሁን ላታወቅ አቅርቤለት የነበረውን እንትን አንድምታውን ምናልባት በጦርነት ህዝብን ማንበርከክ ይቻላል ወይስ አይቻል የሚለውን አጠር አድርገህ ተብራራልን አቶ ሸቴ። እሺ፣ አመሰግናለሁ። የአማራ ክልልን መንግስት በደል 1 2 3 ብሎ ዝርዝሮ መጨረስ አይቻልም። ቅማንት ላይ ያደረሰው በደል እጅግ መራራ የሆነ ለመናገር የሚዘገንን ለቁጥር የሚታክት በደል ነው ያደረሰው። ይህ በደሉ ለምን ደረሰ ብለን ስናይ የመጀመሪያው የሚሆነው ምንድን ነው? ቅማንትን የሚወክል አካል አለመኖሩ ነው።
ማንተን ወክሎ በፌደራልም ይሁን በክልልም ይሁን ይቅማንትን ፍላጎት ሊያስከብር የሚችል አካል ባለመኖር በቅማንት ጉዳይ ላይ ቅማንትን አግሎ ነው ስብሰባ የሚደረገው። አስተውሳለሁ በ2018-17 የቅማንት ግጭትና ፈታት ዘዴ ተብሎ ቅማንትን ያገለለ አንድም ቅማንት ሳይገኝ ሌላው በቅማንት ጉዳይ ላይ ችግሩን አንስቶ ተወያይቶ ራሱ መፍትሄ አስቀምጦ ሄደ። እንደዛ አይነት ነገሮች መፍትሄ ሊያመጡ አልቻሉ። መፍትሄ ሊያመጡ የሚችሉት ከስር መሰረቱ የጉዳዩን ባለቤትና የጉዳዩን ጥልቀት ከስር በማጤን ነው መፍትሄ ሊመጣ የሚችለው። በተለይ አሁን በዚህ አመት ማለት ከግንቦት ጀምሮ እስካሁን ባለው ቅማንት አካባቢ ያለው ጭፍጨፋ እጅግ የከፋ የመረረ ሁሉም ቀበሌ ቅማንት የሚኖርባቸው ሁሉም ቀበሌዎች የጥቃት ማዕከል ሆኖ ሰው ይገደላል፣ ሀብት ንብረት ይዘረፋል፣ ሴቶች ይደፈራሉ፣ ሰዎች ከሀገር ይሸሻሉ፣ ብዙ ነገር ይደረጋል። ይህ ሁሉ ሲደረግ መከላከያ ከኋላ አለ። ኢትዮጵያ መከላከያ ሰራዊት በሶስት ደረጃ ፈርጅ ልናየው እንችላለን። በኢትዮጵያ በቅማንት ጉዳይ ላይ አንደኛ ከአብይ በፊት የመከላከያ ተሳትፎ ምን ይመስል ነበር፣ ከአብይ በኋላ ያለው የመከላከያ ተሳትፎ ምን ይመስላል የሚለውን ማየት እንችላለን። ከአብይ በፊት እንግዲህ እንደምናውቀው የቅማንት ጥያቄ የተነሳው ወደ 10 ዓመት በላይ የሚጠጋ ጊዜ ይመስለኛል። ነገር ግን ጥያቄውን ተንተርሶ የኃይል ምላሽ መስጠት የተጀመረው በ2015 ነው። በ2015 ሰኔ ላይ አይከል ላይ ጭፍጨፋ ሲደረግ፣ ከዛ ጨንጮክ ላይ፣ ሽንፋ፣ ማውራ የመሳሰሉት ላይ ጭፍጨፋ ሲደረግ መከላከያ በተቻለ መጠን ነገሮች በሰላማዊ መንገድ እንዲያልቁ የቅማንት ማንነት አስተባባሪ ኮሚቴ እና የአማራ ክልል መንግስት ተቀራርበው እንዲነጋገሩ የድልድይ ስራ ነበር ሲሰራ የነበረው። ወገንተኛ አልነበረ። ለማቀራረብ ህገ መንግስቱ በሚያዘው መሰረት ጥያቄው መፍትሄ እንዲያገኝ ነበር ጥረት ሲደረግ የነበረው። አብይ ከመጣበት ጊዜ ጀምሮ የትግራይ ጦርነት እስከተጀመረበት እስከ ባለፈው ዓመት ማለት ነው፣ እስከዛን ጊዜ በነበረው ሰዓት ያለውን ደግሞ ስናይ ግማሽ ግማሽ ነበር የመከላከያ ተዛት። አንዳንዴ ሄዶ በስማ በለው ወይም አንዳንድ ጽንፈኞች የሚነግሩትን ይዞ ሄዶ ግለሰቦችን ይገላል፣ ወይም ግለሰቦችን ይዞ በማይመለከተው ጉዳይ ላይ አሳልፎ ይሰጣል። የትግራይ ጦርነት ከተጀመረ በኋላ ግን ቶታሊ ሙሉ በሙሉ የቀበሌ ሊቀመንበር የሚያዘው የቀበሌ ሊቀመንበር አድርግ የሚለው የሚያደርግ መከላከያ ነው ይሆን። የመከላከያ ዋናው ተልእኮ ዋናው ስራው የሀገሪቱን ዳር ድንበር ማስከበር፣ የዜጎችን መብት ማስከበር፣ ህገ መንግስቱን መጠበቅ ነበር። ያን ከማድረግ ይልቅ ግን ኤርትራን ስቦ አምጥቶ አስገባ። የሱዳን ሰራዊት ኢትዮጵያን ድንበር ጥሶ እስከ 70 ኪሎ ሜትር ገብቶ እንደፈለገ ሲፈነጭ፣ መከላከያ ግን የሚያወደድል የነበረው የቅማንት መንደር ውስጥ ንጹሃንን በመግደል በማሳደድ ቤተክርስቲያንን በከባድ መሳሪያ በመደብደብ ቤቶችን በከባድ መሳሪያ በመደብደብ ይሄ ፋኖ የተባለ የአራጅና ይሄ የመጥፎ ተምሳሌት የሆነ ድርጅት እሱን ከኋላ አስከትሎ በር እያስከፈተ ብዙ በደል ያደረሰ ድርጅት ነው። ይሄ ከመከላከያ የሚጠበቅ አልነበረ። መከላከያ ኤፕሪል ላይ ከሰራባ በኩል ሆኖ ወደ አይከል ከተማ ራንደምሊ እየተኮሰ ከተማዋን ወደ ፍርስራሽነት ነው የቀየረው። አንድ ቤት ውስጥ 7 የቤተሰብ አካላት አገራማን ነው ብሎ ቤታቸው በተቀመጡበት 5ቱ ለመገነዝ በሚያስቸግር ሁኔታ ሰውነታቸው በጥስጥስ ብሎ ለጆንያ ተሰብስቦ እንዲቀበር ያደረገው ማን መከላከያ?
በከባድ መሳሪያ ራንደምሊ ወደ ከተማ የተኮሰው። ያ በርካታ ቤቶችን አወደመ፣ በርካታ ንብረት አወደመ፣ ንጹሃንን ህይወታቸውን ቀጠፈ። እሱን ተከትሎ የመጣው ፋኖ የአማራ ልዩ ኃይል ቤተክርስቲያን የተጠለሉ ኢያሆ ማርያም ላይ የተጠለሉ 6 መነኮሳትን በሚዘገንን መልኩ 4 ሴቶችና 2 ወንዶችን ረሽኖ ሄደ። ያን ብቻ አልነበረም፣ እሱን ተከትሎ የመጣው ይሄ አይከል ሁለተኛ ደረጃ ትምህርት ቤት ካምፕ አድርጎ ወጣቶችን እየያዘ እዛ እንደማጎሪያ አድርጎ ሁሉን ረሽኖ ማስ ግሬቭ የጅምላ መቃብር ውስጥ ብዙ ሰዎችን ቀብሮ ተገኘ። ኢቨን አንዳንዶቹ እንኳን ሳይቀበሩ ሜዳ ላይ ውሻ በልቷቸው አጥንታቸው ሶሻል ሚዲያ ላይ ሲዘዋወር ነበር። ይሄ እንግዲህ ሀገሪቱ መፍረሷን የሚያሳይ ነው። መከላከያን የሚያዘው ማንም ተራ የመንደር የቀበሌ ሊቀመንበር ማንም ፋኖ ነኝ የሚል ስራ ዝርፊያን ስራ ያደረገ መከላከያ እየተከተለ ይዘርፋል። ቀደም እንደተባለው ተንቀሳቀሽ ሆኑት ነገሮች ዞ ይሄዳልኝ ማይንቀሳቀስ እንደ ቤት አይነት ነገሮችን ያቃጥላል፣ መኪኖችን ያቃጥላል። ያ ነው የተደረገው። መከላከያ እንደዚህ ነገር ሲገባ ሀገር የፈረሰችው ያን ነው። አላማውን ትቷል። ማንም ተራ የቀበሌ ሊቀመንበር የሚያዘው ያ የተከበረ ትልቅ ማዕረግ የነበረው የሚፈራ የኢትዮጵያ ምሳሌ የሆነ ድርጅት ከኢትዮጵያ አልፎ ሌሎች ሀገሮችን ሄዶ ያገለገለ ድርጅት በደዛ የተልካሻ ነገር ውስጥ ገብቶ ይኸው አሁን ላይ ያለው ክብሩ ወርዶ አሁን ሀገሪቱ እዚህ ደረጃ ላይ አድርሷታል። ይህ ድርጅት መከላከያ የራሱ መርህ የራሱ ህግ አለ። ዓለም አቀፍ ህጎች አሉ። በጦርነት ወቅት ንጹሃን ታርጌት አይደረጉም። ንጹሃን የጦርነት ሰለባ እንዳይሆን ጥንቃቄ ይደረጋል። ሲቪል ተቋማት፣ ትምህርት ቤቶች፣ የእምነት ተቋማት፣ የጤና ተቋማት፣ መኖሪያ ቤቶች የሚሉ ድርጅቶች ታርጌት አይደረጉም። እስኪ አይከል ላይ እንሂድ። አይከል ያችን የመሰለች ከተማ ወደ አመድነት ነው የተቀየረችው። ማንም በክላሽ እንደዛ ይፈርሳል ብለህ ማንም አይጠረጥርም። ሽፍታ ነው ከተማው። በከባድ መሳሪያ፣ በታንክ፣ በዙ 23 ምናምን በተባሉ በጣም ትልቅ መሳሪያዎች ከተማ ላይ ያን ያህል አዘንበው ወደ ፍርስራሽነት ቀየሯት። እሷን ብቻ አልነበረም፣ የቅማንት የተባለ ቦታ ሁሉ እንዲወድም ነው የተደረገው። ከሽንፋ ጀምሮ ዘውዴ ባድማ፣ መቃ፣ ነጋዴ ባህር፣ ቡሆና፣ ጎንደር፣ ቁስቋም፣ ምን ስንቱን ንጥቀስ። 26 ከተሞች ወደ ፍርስራሽነት ነው የተቀየሩ፣ የገጠር ከተሞችን ጨምሮ። ይሄ የተደረገው በመከላከያ አመራር ሰጭነት። መከላከያ ማንም የቀበሌ ሊቀመንበር ማንም ፋኖ ነኝ ባይ ሌባ የዕለት ዕለት መተዳደሪያውን ስርቆትና ቅሚያ ያደረገ ኃይል የሚያዘው ሲሆን ነው። ያኔ ነው የቀረው። ስለ ሀገር ለማውራት ይከብዳል በእንደዚህ አይነት ሁኔታ። ምናልባት መከላከያ ይህን አደረጋል እንጂ ኢትዮጵያ ውስጥ ያሉ የመንግስት ተቋማት ይሄ ጥቃት ዘር ተኮር ጥቃት ሲደረግ ተቋማዊ ነው፣ በተቋም ደረጃ ነው፣ በድርጅት ደረጃ ነው የተደረገው። ምሳሌ መጥቀስ ይቻላል። ለምሳሌ ቅድም የጠየቀኝ የሆነ የዳሰሳ ጥናት ያደረኩት ነገር ነበር። በርካታ ኢትዮጵያ በሚኒስትር ደረጃ ያሉ ድርጅቶች አማራ አካባቢ ለተፈናቀሉ ተፈናቃዮች እርዳታ ተደርጓል። ተፈናቃዮቹ ህወሓት መጥቶ ተፈናቀሉ፣ በህወሓት ምክንያት ተፈናቀሉ ለተባሉ ቦታዎች የሚኖሩ ነዋሪዎች ነው። ላይክ እንደ ደባርቅ፣ ማይጸብሪ፣ ደቡብ ጎንደር ንፋስ መውጫ አካባቢ፣ ወልዲያ የመሳሰሉት። የቅማንት ህዝብ እንደ ፈረንጆች አቆጣጠር ከ2015 ጀምሮ እስካሁን ተፈናቃይ ነው። በተለይ በዚህ ዓመት ሁሉም በሚባል ደረጃ ሁሉም ቀበሌ ተፈናቃይ ነው።
ይህ ተፈናቃይ ግን አንድም ሽራፊ ሳንቲም እርዳታ አላገኘም። አንድም በዚህ የዳሰሳ ጥናት እንደ ግባት ምንጭ ወሰድኩት ራሱ የመንግስትን መረጃ መንግስት ያወጣውን መረጃ ትምህርት ሚኒስቴር ለምሳሌ ለትምህርት ቤቶች ብሎ 100 ሚሊዮን ብር ረድቷል። አዲስ አበባ ከተማ 385 ሚሊዮን ብር ረድቷል። ኃይሌ ገብረስላሴ 2.5 ሚሊዮን ረድቷል። ትምህርት ሚኒስቴር 10 ሚሊዮን ማለት ባህልና ቱሪዝም 10 ሚሊዮን በአጠቃላይ 1.4 ቢሊዮን ብር በካሽ ደረጃ ማለት አይተሞቹ ወደ ብር ተቀይረው ሊሆን ይችላል። ኢንካይንድ ደግሞ አሉ ከአደጋ መከላከልና ዝግጁነት ኮሚሽን በኩል የተሰጡ። እንግዲህ እነዚህን ድርጅቶች ስናይ የሀገር ሀብት ናቸው። ትምህርት ሚኒስቴር አገልግሎት የሚሰጠው ለሁሉም ኢትዮጵያውያን፣ ባህልና ቱሪዝም አገልግሎት የሚሰጠው ለሁሉም የዘር የክልል ልዩነት ሳያደርግ፣ ሌሎችም እነዚህ ድርጅቶች ግን ለይተው ደባርቅ፣ ነፋስ መውጫ፣ ሌሎች እነዚህ ሰሜን ወሎ አካባቢ ያሉ ከማንት ለምን ነው የማይረዱ? የአማራ ክልል ኮሙኒኬሽን እንዳወጣው እስከ መስከረም ድረስ 500 ሺህ ተፈናቃይ በአማራ ክልል እንደነበር ያስቀምጣል። በቅማንት አካባቢ ደግሞ 210 ሺህ ተፈናቃይ ነበር። 210 ሺህ ተፈናቃይ ቅማንት አንድ ምሽራፊ ሳንቲም ያላገኘበት የዛ ክልል ህዝብ አይደለም፣ ኢትዮጵያዊ አይደለም። ለምን እንደዚህ አይነት አድሎ ይሰራል? የአማራ ልማት ማህበር 446 ሚሊዮን ብር በቴሌቶን ሰብስቦ ላጣየዳ አካባቢው ሲሰጥ በተመሳሳይ ወቅት አይከል ከፍተኛ ቀውስ ደርሶባት ነበር። ጉዳምር ተቀይራ ነበር። ህዝቡ መጠለያ አልነበረው፣ ህዝቡ ይበላው የሚጠጣው አልነበረው። 5 ሳንቲም ነበር። ስለዚህ ስለ ኢትዮጵያ ማውራት እንችላለን ወይ? በእንደዚህ አይነት ሁኔታ ኢትዮጵያ ማለት ሁሉም በሀገሪቱ ባለ ሀብት እኩል የመጠቀም በኩል የመዳኘት በኩል የመታየት እኩል አገልግሎት የማግኘት ጉዳይ ካለለ ስለ የትኛው ኢትዮጵያ ነው የምናወራው? መርጦም የሚዘግብ መርጦም ያለቅስ መርጦም ይረዳ ለዛም የመንግስት ተቋም የመንግስት ተቋም በእንደዚህ አይነት ሁኔታ ኢትዮጵያ ኢትዮጵያ ትለኝ ለኔ ተራጮህት ነው የሚሆነው። ኢትዮጵያ የሚለው ተግባርን ይፈልጋል። ባንዲራ ለብሶ አንዳንዱ ኢትዮጵያ ኢትዮጵያ ይላል፣ አንዳንዱ ማሲንቆ እየገዘገዘ ኢትዮጵያ ኢትዮጵያ ይላል። ኦኬ ኢትዮጵያነቱን ግለጹ ጥሩ ነው። አንዳንዱ ደግሞ የቴሌቪዥን ስክሪን ላይ ወጥቶ ስለ ኢትዮጵያ ሲነሳ ኢትዮጵያ የሚለውን ቃል ጠርቶ ሳይጨርስ እንባው እንደ መስከረም ዝናብ ዱብ ዱብ ይልበታል። መሆኑ ጥሩ ነው፣ ለኔ ችግር የለው። ነገር ግን ያ ነገር በተግባር መታየት መቻል አለበት። ይሄ አመት ግን ያሳየን ያን አንድ ሰዎች ተለይተው የሚረዱበት በዘራቸው አሁን ያልቁት ነገር አማራ ክልል 1.4 ቢሊዮን ሳይቢሊዮን ብር ለተፈናቃዮች ለ500 ሺህ ተፈናቃዮች ቻናል ሲደረግ 210 ሺህ ተፈናቃይ ቅማንት ግን በሐምሌ ዝናብ በሐምሌ ብርድ ቤቱ ተቃጥሎበት ምግቡ ተቃጥሎበት ተሰዶ መንገድ ላይ ወድቆ ማንንም የጠየቀው የለም። ኢትዮጵያዊ ነኝ ለማለት እኔ የኔ ህመም ልትታመም ይገባል። እኔ ስፈናቀል እኔ ስታመም ህመሜን መፈናቀሌን ካልተሰማህ የጋራ ሀገር የጋራ ኢትዮጵያ የሚለው ነገር ዝም ብሎ ተራ ቀረርቶ ነው የሚሆነው። እና በተቋም ደረጃ መሆኑ እጅግ እጅግ ያማል፣ ያሳዝናል። ይሄ ለታሪክ መቀመጥ ያለበት ነገር ነው። ቅማንት ተወካይ ሊኖረው የሚገባው ለዚህ ነው። ያለ ተወካይ ነው ይሄ በእርዳታ ብቻ ነው። ይሄ እርዳታ ሰው ህይወቱን ለማትረፍ የለት ጉርስ እንዲያገኝ ለማድረግ ከዚህ ላይ እንደዚህ አይነት አድሎ ሲሰራ ነገ ይሄ መልክቱ ምንድነው? ለኔ ትልቅ መልክት አለው። ይሄ እዚህ ላይ እንደዚህ አይነት በሰባዊ እርዳታ ላይ እንደዚህ አይነት አድሎ ሲደረግ ነገ ትምህርት ቤት ሲሰራ ትምህርት ሚኒስቴር ይቀማንት ነው ጉዳይ ከግምት ውስጥ ያስገባል። ጤና ሚኒስቴርም ክሊኒክ ሲሰራ የቅማንትም ጉዳይ ግምት ውስጥ አያስገባም።
መስኖና ኢነርጂም እንደዚሁ። ይሄም ለኔ ትልቅ መልእክት አለው፣ እጅግ ትልቅ መልእክት አለው። ነገ ከነገ ወዲያ ለሚደረጉ የዴቨሎፕመንት ስራዎች፣ የልማት ስራዎች አሻጥር በዚህ መልኩ እንደሚሰራ ነው መረዳው። ስለዚህ ቅማንት ተወካይ ነው ይገባል። ተወካይ ሊሆን የሚችለው ደግሞ በፖለቲካ ፓርቲ ድርጅት ሊሆን ይችላል፣ እንደ ቀልማ አይነት በልማት ማህበር ኩልም ሊሆን ይችላል። ያ ካልሆነ ይሄ የሞግዚት አስተዳደር ከትናንትና ወዲያ ያልኩት ነበር። ለምሳሌ አማራ ክልል ላይ በባለስልጣን ደረጃ በቢሮ ኃላፊ ደረጃ በተለያዩ እንትኖች በሹመት የሚሞሉ 42 የስራ መደቦች አሉ። ፌደራል ላይ በሚኒስትር ደረጃ 21 ነው 20 የስራ መደቦች አሉ። ምክትል ዴታዎች አሉ፣ ሌሎች አሉ። ከዛ ውስጥ አንድ ቅማንት አለ። በክልል ደረጃ ቅማንትን ወክሎ እንደ አንድ የክልል ህዝብ አንድ ከ42 ውስጥ አንድ ሰው አታገኝ። ፌደራል ደረጃ አንድ ሰው እንደዛ አታገኝ። ክልል ተው ፌደራል ተው ጎንደር ከተማ ላይ የአንድ ክፍለ ከተማ ኃላፊ ቅማንት አታገኝ። ይሄ ምን ማለት ነው? ፖለቲካሊ ያስወግድሃል። ሀብትን ንብረትን በሰበብ አስባቡ ግንቦት ሰባት እያለ ኦነግ እያለ ህወሓት እያለ ግብጽ እያለ ያቃጥላል፣ ያወድማል፣ ድሃ ያደርጋል። መተዳደሪያን በማቃጠል ህወሓት ነህ ጁንታ ነህ ምናምን እያለ ሌላ ታርጋ እየለጠፈ ደግሞ ቅስምህን ሊሰብር ሳይኮሎጂህን ሊሰብር ይሞክራል። ይህ አሁን አንዳንድ ክልል ህዝብ የራሱ ውክልና ባለመኖሩ ነው እንደዚህ አይነት መረን የለቀቀ አካሄድ እየተሄደ ያለው። ስለዚህ መፍትሄው ይሄ ኢንስቲትዩሽናል የሆነ ዲስክሪሚኔሽን ኢንስቲትዩሽናል የተቋማ የሆነ አድሎ ሊፈታ የሚችለው አምርሮ በመታገልና የራስን ተወካይ እንዲኖር በማድረግ ዝም ብሎ ይሄ ተላላኪዎቹ ባንዳዎቹ ይሄ ሰሞኑን ሰልፎቱ ይያሉ የሚያስገድዱትን ሌሎችን የሚያሳስሩት እንደዛ አይነት ውቡዘል አይደለም። ትክክለኛ ልቡ የሚረጭ ህይወት ያለው እንጂ ዝም ብሎ በድን የሆነ ማንንም የሚነደው መሆን የለበት። ሀገር በህግና በስርዓት ነው የሚመራው እንጂ በእንደዚህ አይነት ነገር መቆም መቻል አለበት። ስለዚህ አንድ ተቋም አይደለም መከላከያ አይደለም ሁሉም የመንግስት ተቋማት አድሎ ሰርተዋል። መረጃው ይሄው ብዙ ከነገ ወዲያ ምን ተያይቀው ታሪክን የሚጠይቀው ታሪክን የሚመዘግበው ነገር ነው የሚሆነውና ይሄ ምናልባት ቅማንት የበለጠ ጥያቄው እንዲገፋበት ምናልባት አስፈላጊም ከሆነ ጥያቄውን ከፍም ሊያደርግ ይችላል። እንደዚህ አይነት አድሎ ካለ እንደዚህ አይነት ሲስተማቲክ የሆነ አድሎ ካለ አሁን በፊት ባለማወቅ የሚመስሉ ነገሮች አሁን ግን ሆን ተብሎ የሚደረጉ ነገሮች እነዚህ ነገሮች በጣም አደገኛ ናቸው። መልካቸውን ቀይረው ነገ ከነገ ወዲያ ሌላ ነገር ሊያመጡ የሚችሉ ስለሆነ ይሄ ነው። አመሰግናለሁ።